እንደምናላችሁ የተወደዳችሁ የዶንኪ ቲዩብ ሼፍ ሸቱ ቤተሰቦች፣ እንደምታውቁት ጉስቶ ሬስቶራንት በጣሊያን በፈረንሳይና በብራዚል 19 ዓመታት ያህል የዓለምን ህዝብ የተለየ ጣዕም በማቅመስ ጊዜን ካሳለፍኩ በኋላ በአሁን ሰዓት ሀገሬ ለማገልገል ነው ወደ ኢትዮጵያ ጠቅልዬ የገባሁት። ጠቅልዬ ስላችሁ ያው ያለኝን ሀብት ንብረት ማለቴ ነው። ሌላ ምንም የሚጠቀለል ነገር አለ? እና ያው አሁን ማሳያችሁ የመጀመሪያ ቀን ፍቅረኛ ቤት ስትጋብዝ የምጠብስላትን እንቁላል። በነገራችን ላይ የመጀመሪያ ቀን የምጠብሰው እንቁላል is very decisive። በጣም ሴት ልጅ እንቁላልን ቀምሳ ስልክ ላታነሳ ትችላለች። የመጀመሪያው እንቁላል አይን ገላጭ ነው። አይ ኦፕነር ይሉታል ፈረንጆች። ምን ማለት ነው? አይደለም እንቁላልህን አያያዝህን አይታ ሜሴጅ ላትመልስ ትችላለች። በእናንተ ሰፈር በኩል ከሆነ አዲስ የማታውቀው ወንድ ጋር የሳቀች ልታልፍ ትችላለች በብራችሁ። የመጀመሪያውን እንቁላል ቀምሳ ይሄ ሁሉ በእንቁላል ሰው። የመጀመሪያው ነገር ምንድን ነው? እንቁላል እንዴት ነው የሚፈረከሰው ነው። አበሻ ወንድ በጣም ጨካኝ ነው። እንቁላል በማንኪያ አንድ ቋር ወይ ሰብራል። ለምን እዛ ድረስ መድረስ የለም? እንቁላል ባለሙያ ስትሆን እሷን ኢምፕረስ ለማድረግ ጫፍ ላይ ነው። እዚህ ጋር ነው የምታረገው፣ እንደዚህ ነው የምታረገው። ሲምፕል መካበድ አያስፈልግም። በቃ ሲምፕሊ ወጭታ ታረግና እንደ ተጠለዋለ። ሲምፕል ነው። መደናገጥ የለብም። ቅርፊት ሊገባብ ይችላል። እናት ወደ አልተማርክም። የመጀመሪያ ቀን ሲሆን ሲምፕሊ ብቻ ከቻልክ በቃ ዝም ብለ ጫፉን። አንዳንዱ እንደ ጠላት ነው የሚፈነክተው እንቁላል። እንደዚህ ቡርክስ እስኪለ ጥሩ አይደለም ብራዘር። ሲምፕል ቀለል አድርገህ ይኸው እንቁላል ስትመታ ብራዘር፣ እሷ ምን ታያለች? ነገ ብንደባደብ እንዴት ይመታኛል የሚለው ነው የምታየው። እንቁላል እንዴ አትምታ። በጣም ሮማንቲክ ታደርገዋለህ፣ ሮማንቲክ ታደርገዋለህ። ገብቶሃል? እንቁላል ከመታ በኋላ ፍርኖ ዱቄት ላፍሮንዚያ ይሉታል ፈረንሳይ ሀገርኛ። እየተጋፉ ነበር። ይገርማል ሰልፉ። በጣም ነው የምስቀው። ፈረንሳዮቹ በቃ ምግቤን በጣም ነው የሚወዱት። እኔ ከሌለው አይበሉ። እኔ ከአንዱን ደርቆ አግኝቼዋለሁ። አንድ ዓመት እረፍት ሌላ ሀገር ፖርቱጋል ሰርቼ ስመጣ እንዲህ አንጀቱ ተጣብቀ ምን ነው ስለ አንተ ከሌለ አልበላም። አሁን ኢትዮጵያዊ ከሆነች ያቺ የምትወዳት ሴት እንቁላሉ ኢትዮጵያዊ ቴስት እንዲኖረው ምን እናደርጋለን? የግልጽ እኮ ነው፣ ማንም የሚያውቀው ነገር ነው። ትንሽ ቆንዶ በርበሬ መስነስ ታደርጋለች በሁለት እንቁላል። በቃ ይንት ላይ ትንሽ ሽሮ እንጨምራለን። ለምሳሌ ሽሮ በባህር ያገሳል። በሁለት እንቁላል ሌላ ታሪክ ውስጥ ነው የምገቡት። ዘይት ዘይት እያኘከች ይረጋል። አፏል ሳትውጠው ብላ ነው የምትቀረው። እንዳትል ችርቻሮ እንደምንም ብለ ግዛ የ50 የብር የቀለጠው። ሌላው ቃሪያ ነው። ቃሪያ በጣም በጣም የጠበስከውን እንቁላል ሰው እንዳይበላብ ከምታደረግባቸው መንገዶች አንዱ ቃሪያ ነው። ቃሪያ እንዲያቃጥል ምንድን ነው የሚደረገው? ፍሬውን አታውጣው። የድሮ ቦይ ፍሬንዷ ምናልባት ስሙ ፍሬው ከሆነ ግን ፍሬውን አውጣው። ለምን ስታዩት እዚህ ላታ ጥንቃ እያንዳንዱ ነገር ነገራችን ላይ ምግብ ብቻ ለማስተምር ጥንቃቄንም ለማስተምር ከነ ፍሬው ትከታለ። Look how sexy this is. Look how beautiful. Look how beautiful. ይሄ አለም ላይ አለ አለ። አሁን አበሻ ማድነቅ አይወድም። ይሄን አይቶ ሻታ ነው የሚመስለው ይላል። ግን ፈረንጅ በጣም ይማረካል። አሁን ይሄንን እንጥደዋለን። እዚህ ጋር የምታየው በጣም ዘመናዊ የሆነ እንትን ነው። ያው እርግጥ ነው ይሄ ዘመናዊ በጣም በጣም ዘመናዊ ነው። አላቀው ማጠቃቀም ብዙ ጊዜ እዛ ውጭ ሀገር የለመድ ነው። እፍፍ ኮሌጅ የሚባል አለ። እስቲ ማነሽ በከሰል አብሲ እና አምጪልኝ በያት። ማባያውን ሰራላችኋለሁ። እንቁላሉ ሲወጣ እንዴት እንደምን በላው ማለት ነው። ማባያው እዚህ ጋር የሚታዩ ነገሮች አሉ። እንቁላሉ ልክ እንደደረሰ የምናየው ይሆናል። እንዳታማስዩ በያት። እንቁላሉ አይማሰልም። ጀስት ቶስት ነው የምናደርገው። ቶስት ተጋግሮ ነው የሚመጣው። ቶስት አሁን ይቅርታ ያገሳኝ፣ ቅድም የሰራሁት አንድ ምግብ አለ እሱ ነው ያገሳኝ። ሶሪ ኢትዮጵያን ፒፕል። እንቁላል ዩ ኖ በሶ ብላ ይፈልጋል። አታቁም ኢትዮጵያን ፒፕል፣ እንቁላል አሰራር አታቁም። ለልጆቻችሁ ራሱ ስትሰሩ ታናዶኛላችሁ። ሃው ዱ ዩ ጊቭ ዩር ቻይልድ እንቁላል ዊዛውት በሶ ብላ? ፈርስት ዘ ቻይልድ ሹድ ኢት በሶ። ልጅሽ መጀመሪያ በሶ ብላ ትይዋለሽ፣ ይበላል። ከዛ እንቁላል ትሰጫዋለሽ። እና ሮዝ መሪን ትላላችሁ? Who is Rosemary? This is not Rose. This is not Mary. This is
የስጋ መጥበሻ አረንጓዴ ነው ምንም ሮዝ ነገር የለም እንዳታማሲው በላት ወንድሜ እስኪ ረዳት ፈልግልኝ ማሽኑን የሚሰራ ሰው ባለሙያ አምጣ እንቁላላችን እንደደረሰ አንዴ ቶስት እናረጋለን በጀርባው ይበስላል ለፍቅረኛ ስላይስ አድርገ ፊል ለፊቷ እነሆ ማለት ትችላለህ ወንድሜ የፈለገውን አይነት እድል የፈለገውን አይነት የተሻለ ነገር ብታገኝ ከስር አጠፋም ይሄን ነገር እንደዚህ እናበስላለን you know እንቁላልህን ቃሪያህን አድርገህ እዚህ ጋር ታስቀምጣለህ እሱ እስኪደርስ አንዳንድ ነገር ነግራለሁ ስለ አበላል አሁን እንቁላሉ እንደደረሰ እንበላለን ሴት ልጅ ፊት ስትበላ ወንድሜ ላጨን ያዝረከረከ አትብላ አንዳንድ ወንዶች አላችሁ በዚህና በዚህ የሚወርድባችሁ ይሄ ምግብ እንዲበላ እኔን እንዴት ነው ሚል ኢምፕሬሽን ትፈጥራላችሁ ማንንም ሴት እህን ከንፈር መሳም አትፈልግም ወንድሜ That's too unfair. በሁለት ጉንጫ አታኝክ እጄ እዚህ ድረስ አትብላ ብራዘር እዚህ ድረስ የሚመጣው ቀለበት ብቻ በተለይ ትኩስ ቃሪያ ምናምን እየበላ ንፍጣ አይምጣ ወንድሜ ከመጣም አትበል አይባልም ይሄ ንፍጣ አትሰ ኦራይት እንቁላላችን እና ያለን እስቲ እንቁላላችን ዋው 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 አምብሊቨብል ሆና እየበሰለች ነው እንቁላላችን ላይ በሶብላ ትንሽ ናና ትንሽ ሮዝሜሪ እና ትንሽ ጤና አዳም ሰው ቡና ላይ ጤና አዳም ያረገ እንቁላል ላይ ረሳላ አይ ዶንት አንደርስታንድ ዲስ ናና ስጋ መጥበሻ በሶብላ ጤና አዳም ሲስ ኢዝ ሃው ዩ ሮል ማን ታው ምንድነው እንቁላል ኢትዮጵያ ውስጥ ማናዴ ነገር እኩል አይበስልም እኛ ጋር አሁን ኢታሊ እንቁላል እኩል ነው የሚበስለው ዙሪያው ፍራንስ እንቁላል እኩል አፍሪካ ውስጥ እንቁላል እኩል አይበስልም ለምን ነው ሰው አይ ሰውም እኩል አልበሰለም አለ ምን አገናኘው ሰው ነው እንደሚጥለው እንቁላል አይ ዶንት ኖ ኤኒዌይስ ምን ታረጋለ እኩል ካልበሰለ ፈሳሹን እንቁላል ለሌላ ቀን ለክፉ ቀን ታስቀምጣ ኢትዮጵያ ውስጥ ጥሬ እንቁላል የሚጠጣ ሰው አለ አር ዩ ክሬዚ ሃው ካን ዩ ድሪንክ ጥሬ እንቁላል እዚህ ሲጠጣል ይሄ ይጠጣል አብስለ ጠጣ ኢትስ ኢዚ ዩ ኖ ኢትስ ኢዚ ምን ማብካካት አያስፈልግም ኢትስ ኢዚ ዙሪያው ተሰቀስቀዋለ እስኪ አሽተቱት እስኪ ጠረኑ እስኪ እንደው ይሄ በሽታ አይፈውስም ዋው የቀለጠው ነው ብለ ጋዜት እየሸጡልኝ ማለት ነው እንደዚህ ማያዝ እሺ ከዛ ለመገልበጥ ምንም ብዙም አትጨናነቅ ስገለበጥ የወደቀብህን ሂሳብ ነው ሳንቲም ነው ተመልሰዋለ ከዛ ያ በዚህ መልኩ ይሄን እንቁላል you know this is one of the best እንቁላል እንቁላል አይበስልም በነገራችን ይሄ ድረቅ ስኪን የሚያበስለው ድረቅ ሰው ነው ባህሪ ይሄን ነው የሚገልጽ እንቁላል ካደረክ ሴት ልጅ ይሄ ልጅ ድረቅ ነው የምትለው ቀለላ ላላ አርገ ነው What an omelette! Amazing! You know, I'm not going to be able to eat it. I'm going to enjoy it. Next week, I'm going to eat the pasta. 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 What do you want to eat? Can you do that? Nice, very nice.